እንዴት አላችሁ? ዛሬ ይዤላችሁ የመጣሁት የፔሮልን አሰራር ነው። በመጀመሪያ ፔሮል ለመስራት በኢትዮጵያ ሕግ መሰረት የሳላሪ ሬንጆች እና ታክስ ሬት ዲዳክሽን አስቀምጦልናል። በዚህ መሰረት እዚህ ጋር በምታዩት ቴብል መሰረት ለምሳሌ ከ0 ብር እስከ 600 ብር ከሆነ ምንም አይነት ታክስ ያ ሰው አይከፍልም። ከ601 ብር እስከ 1650 ብር ከሆነ 10% ታክስ ይከፍልና ከዛ ላይ 60 ብር ይቀነስለታል። ከ10900 ብር በላይ ከሆነ አንድ ሰው በወር የሚያገኘው ደሞዝ 35% ይቆረጥበታል። ከዛ ላይ ሲቀነስ 1500 ብር ተመላሽ ይሆንለታል። በምሳሌ እንያቸው። መጀመሪያ የፔንሽን ሁለት አይነት ፔንሽን አለ። 7% ከኛ ከተቀጣሪዎች ላይ የሚቆረጥ ሲሆን 11% ደግሞ ከቀጣሪዎቻችን ላይ የሚቆረጥ ነው። ኢንካም ታክስ ለመስራት ቤዚክ ሳላሪያችን ሲባዛ ታክስ ሬት ሲቀነስ ዲዳክሽን። ኤምፕሎይ ፔንሽን ማለት ቤዚክ ሳላሪያችን ሲባዛ 7% ወይም 0.07። ኔት ፔይ የምንለው ደግሞ ግሮስ ኤርኒንጋችን ሲቀነስ ፔንሽን ሲቀነስ ኢንካም ታክስ ወይም ቶታል ዲዳክሽናችን ከግሮስ ሬታችን ላይ ኤርኒንጋችን ላይ ሲቀነስ ማለት ነው። በምሳሌ እንስራ። እንደዚህ አይነት ቴብል ይኖረናል ኤክሴላችን ላይ የአንድን ካምፓኒ ለመስራት። ለምሳሌ ኔም ኦፍ ኤምፕሎይ፣ ፖዚሽን፣ ዴት፣ ቤዚክ ሳላሪ፣ ትራንስፖርት አላዋንስ፣ ታክሰብል ትራንስፖርት አላዋንስ፣ ፎረን አላዋንስ፣ ፖዚሽን አላዋንስ፣ ኦቨርታይም፣ ታክሰብል አማውንት፣ ግሮስ ኤርኒንግ፣ ፔንሽን 7% ከኛ ላይ የሚቀነሰው፣ ኢንካም ታክስ፣ ቶታል ዲዳክሽን ኤንድ ኔት ፔመንት የሚል ቴብል ይኖረናል። እዚህ ጋር ኤግዛምፕል ለመስራት አሁን በዚህ አራት ሰዎች ይሄ ቀን የሰሩበት ቀን ነው። ቤዚክ ሳላሪ ለምሳሌ ለጀነራል ማኔጀር 12000 ብር ብለን እናስብ። ፋይናንስ ማኔጀር ከሆነ 30% ውስጥ እንድንከተው እንደ ኤግዛምፕል ለመስራት እንድንችል 8000 ብር ብለን እንውሰድ። ለሎጂስቲኩ 7500 ብር ብለን እንውሰድ በ25% ሬንጅ ውስጥ እንዲገባ። ለድራይቨሩ 5000 ብር ብለን እንውሰድ በ20% ሬንጅ ውስጥ ይገባል እና ማለት ነው። ታክሰብል ትራንስፖርት አላዋንስ ማለት ይሄ እንደ ካምፓኒው ትራንስፖርት አላዋንሳቸው ምንም ሳይቆረጥ የሚደርሰው ለአንድ ሰው ማክሲመም 600 ብር ነው። ከዛ በላይ ከሆነ ይቆረጣል። ስለዚህ ድራግ እናድርገው ለሁሉም ሰው ያ ብር ቢደርሳቸው። ታክሰብል ምንም ባንሰጣቸው ፎር አላዋንስ ለጀነራል ማኔጀሩ በወር 500 ብር ቢወስድ ለፋይናንስ እና ለሎጂስቲካችን 200 ብር ብናደርግላቸው this ኤግዛምፕል ማለት ነው። ፖዚሽን አላዋንስ 1000 ብር ይውሰድ ጀነራል ማኔጀሩ፣ ሌሎቹ ምንም ብር አይወሰዱ። ኦቨርታይም ድራይቨራችን 700 ብር ይስራ በወር። ስለዚህ እዚህ ጋር እንደምታዩት ቴብላችን የሞላበት ምክንያት አንደኛ ቴብሉ ላይ ምንድን ያደረግነው ታክሰብል አማውንት ሲሆን 12000 ብሩ ወይም ቤዚክ ሳላሪያችን ሲደመር ታክሰብል ትራንስፖርት አላዋንስ ሲደመር ፎር አላዋንስ ሲደመር ፖዚሽን አላዋንስ ሲደመር ኦቨርታይም ታክሰብል አማውንታችንን ይሰጠናል ማለት ነው። እዚህ ጋር ሌሎች የሚጨመሩ ነገሮች ሊኖሩ ይችላሉ። ለምሳሌ የምናዋጣው ሌላ ሰው ብር ሊኖርብን ይችላል። ያንዳንዱን ነገሮቻችን መጨመር እንችላለን። ግሮስ ኤርኒንግ የምንለው ደግሞ በአጠቃላይ ለኛ ተብሎ የሚወጣው ወጪ ማለት ነው። እሱ ምንድነው? ቤዚክ ሳላሪያችን ሲደመር ትራንስፖርት አላዋንስ ሲደመር ታክሰብል ትራንስፖርት አላዋንስ ሲደመር ፎረን አላዋንስ ሲደመር ፖዚሽን አላዋንስ ሲደመር ኦቨርታይም አላዋንሳችን የምናገኘው ኦቨርታይማችን የምንሰራው ትርፍ ሰዓት ከስራ ሰዓት ውጪ ማታ የምናመሽበት ይሆናል። ቅዳሜና እሁድ የበዓል ቀን የምንገባበት ይሆናል። እነሱ ተደምረው ግሮስ ኤርኒንጋችን ውስጥ ይገባሉ ማለት ነው። ፔንሽን ይሄኛው ከካምፓኒው የሚቆረጥበት ነው 11%። ሶ ፔንሽን እንዴት ነው የምንሰራው? ቤዚክ ሳላሪ ሲባዛ ከካምፓኒው ከሆነ 11%፣ ከኛ ከሆነ ደግሞ ከግለሰቡ ከሆነ ቤዚክ ሳላሪ ሲባዛ 0.07 ወይም 7% ይሆናል ማለት ነው። ኔት ኢንካም እንዴት ነው የምንሰራው ብንል የመጀመሪያውን ነገር እዚህ ጋር እንደምታዩት ኢፍ ብሎ J12 ብሎ ነው የሚጀምረው። ምክንያቱም እዚህ ጋር J12 ማለት የመጀመሪያዋ 12 ቁጥር እቺኛዋ ናት ማለት ነው። ሶ
ጄቲኤል ማለት 13500 ታክሰብል አማውንቴ ከ10900 ብር በላይ ከሆነ 35% ታክስ ሬት ከፋይ ሆነና 1500 ብር ይቀነስልኛል። ከ7800 ብር በላይ ከሆንኩኝ ደግሞ 30% ሬንጅ ውስጥ ገባና ሲቀነስ 955 ብር ይሆናል። ከ5251 ብር በላይ ከሆነ ደሞዜ በ25% ሬንጅ ውስጥ ታክስ ሬት ይቆረጥብኝና ሲቀነስልኝ 565 ብር ይሆናል። ከ3200 ብር በላይ ከሆነ የማገኘው ደሞዝ 20% ሬንጅ ውስጥ ይወድቅና ሲቀነስ 302 ብር ከ50 ሳንቲም ይሆናል። የደሞዜ ሬት ከ1651 ብር በላይ ከሆነ ደሞዜ ሲባዛ 15% ሲቀነስ 142 ብር ከ50 ሳንቲም ይሆናል። ደሞዜ ከ601 ብር በላይ ከሆነ በ10% ይባዛና ሲቀነስ 60 ብር ይሆናል። ከ600 ብር በታች ከሆነ ዜሮ ምንም ታክሰብል አይደለም ማለት ነው ያ ደሞዝ። ስለዚህ ኢንካም ታክስ እንደዚህ ነው የሚሰራው። ቶታል ዲዳክሽን ደግሞ ያልነው ምንድነው? ፔንሽን ሲደመር ኢንካም ታክስ አጠቃላይ ቶታል ዲዳክሽን ከኛ ደሞዝ ላይ የሚሆነው ማለት ነው። ኔት ፔይ ወይም ደግሞ ኔት ኢንካም ደሞዛችን እኛ የምናገኘው ሲሆን ይሄ ደግሞ ከግሮስ ኤርኒንጋችን ሲቀነስ ቶታል ዲዳክሽናችን የምን ቀሪ ብር እኛ በወር የሚከፈለን ብር ነው ማለት ነው። አጭሩ ይሄን ይመስላል። ከዚህ አጠገብ እንትን መጨመር ትችላላችሁ። ሲግኒቸር የምትጨምሩት በካሽ የምትከፍሉ ከሆነ እያንዳንዱ ሰዎች ገንዘቡን በተቀበሉ ቁጥር እየፈረሙ እንዲወስዱ፣ በባንክ ከሆነ አያስፈልግም። እንደዚህ ብቻ ሰርታችሁ ማስቀመጥ ትችላላችሁ። ቻናሌን ላይክ፣ ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ።